ዓለም አቀፍ የትግራይ ምሁራንና ባለሙያዎች ማህበረሰብ ባወጣው መግለጫ ከሰባት ሚሊዮን በላይ የትግራይ ህዝብ ለሁለት ዓመታት በኢንተርኔት አገልግሎት መዘጋት ከዓለም ማህበረሰብ እይታ ውጭ ተደርጎ በርካታ ስቃይ እያሳለፈ እንደሚገኝ አመላክቷል። ይህ የሆነው ደግሞ ፋሽስት ቡድንና ግብረአበሮቹ ሆን ብለው ባኖሩት ከበባና ክልከላ ምክንያት ነው ብሏል። በትግራይ ህዝብ ላይ የተጣለው የኢንተርኔትና የኮሚኒኬሽን አውታሮች መዘጋት በምድራችን ረዥሙና እጅግ አስከፊ ጉዳት ያደረሰ ታሪካዊ ክስተት መሆኑን መግለጫው አስታውሷል። በመሆኑም የተባበሩት መንግስታት የኢንተርኔት አስተዳደር ሴክሬታሪያት ፎረም 17ኛው የዓለም አቀፍ ዓመታዊ የኢንተርኔት አገልግሎት ስብሰባ የፋሽስት ቡድን እንዲያዘጋጅና በዝግጅቱ የፋሽስት ቡድን ባለስልጣናት ጽሑፍ እንዲያቀርቡ መጋበዙን ኃላፊነት የጎደለው መሆኑን አመላክቷል። በትግራይ የኢንተርኔት አገልግሎት መዘጋት የተባበሩት መንግስታት የኢንተርኔት አስተዳደር ሴክሬታሪያት ፎረም ለቆመለት ዓላማ ውጭ ሲሆን ፎረሙ በኢንተርኔት አገልግሎት ሊያሳካው ከሚያስበው ማህበራዊ መረጋጋት፣ ደህንነት፣ እድገትና ልማት የሚጻረር መሆኑንም ዓለም አቀፍ የትግራይ ምሁራንና ባለሙያዎች ማህበረሰብ አስታውቋል። የፋሽስት ቡድን ዓመታዊ ስብሰባው እንዲያዘጋጅ ያስተላለፈው ውሳኔ እጅግ አስደንጋጭ ነው ያለው መግለጫው፣ በአስቸኳይ ውሳኔው ሰርዞ የኢንተርኔት አገልግሎትን ለጦር ወንጀለኝነት፣ በሰብአዊነት ላይ ለሚፈጸሙ ወንጀሎችና ለጄኖሳይድ ወንጀል እንደ መሳሪያ በማይጠቀም ሀገር እንዲካሄድ ሲል ገልጿል። የፋሽስት ቡድን የኢንተርኔት አገልግሎትን ጨምሮ ሁሉም አይነት የህዝብ መገልገያ አውታሮች እንደገና አገልግሎታቸው በአስቸኳይ እንዲጀምሩ ማድረግ አለበት ያለው መግለጫው፣ የአናሳ ማህበረሰብ ድምጾች እንዲሰሙ በሚካሄደው ስብሰባ ውክልና እንዲኖራቸውና የዲጂታል አገልግሎቱ ተጠቃሚ እንዲሆኑ ሁኔታዎችን ማመቻቸት ይገባል ብሏል። በቂ ጊዜ በመስጠትም እንደ አንድ የጦር መሳሪያ የተጠቀመበት የፋሽስት ቡድን ሴራ እንዲጋለጥ ማድረግ ይገባል ያለው ዓለም አቀፍ የትግራይ ምሁራንና ባለሙያዎች ማህበረሰብ የትግራይን ህዝብ በዲጂታል ኢንተርኔት አገልግሎት እንዳይጠቀም ከተጣለበት ክልከላ ነፃ እንዲወጣ ግፊት መደረግ እንደሚገባም ነው መግለጫው ያሳሰበው። በፋሽስት ቡድንና ግብረአበሮቹ ሆን ተብሎ የተጣለው የኢንተርኔት ክልከላ በትግራይ ህዝብ ላይ የስነ ልቦና ጉዳትን ጨምሮ እጅግ የሚዘገንኑ ጉዳቶች ማስከተሉን መግለጫው በማስታወስ እነዚህ ሁሉ በአስቸኳይ ሊቆሙ እንደሚገባም አሳስቧል።